ሰላም ጤና ይስጥልኝ ተመልካቾቻችን ይህ ፕራይም ሚዲያ ነው ከፕራይም ሚዲያ የለቱን ዜና ፕራይም ይዘን ቀርበናል በለቱ ዜና ፕራይም ከሀገር ውስጥ ከውጭ እንዲሁም ደግሞ የአየር ትንበያ የቢዝነስ እና የስፖርት ዘገባዎችን አካተን ከእናንተ ጋር ቆይታ እናደርጋለን ዘላለመሉ ከመላው የስቱዲዮ እና የስርጭት ባለሙያዎች ጋር በመሆን በአብሮነት አሳልፋለሁ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽን ኮሚሽነር ፊሊፖ ግራንዴ ጋር ተወያዩ። ኮሚሽነሩ ባለፉት ቀናት በትግራይ ክልል በሚገኙ የስደተኛ መጠለያ ጣቢያዎች ጉብኝት ማድረጋቸውም ይታወቃል። ኢትዮጵያ ከአፍሪካ ሀገራት ስደተኞችን ተቀብሎ በማስተናገድ በግንባር ቀደምትነት ትቀመጣለች። የገቢዎች ሚኒስቴር በ2013 ዓ.ም ተመረተ የመጀመሪያ 6 ወራት 149.2 ቢሊዮን ብር ገቢ መሰብሰቡን አስታወቀ። የገቢ አፈጻጸሙ የቅዱን 102% መሆኑን ተጠቁሟል። የተሰበሰበው ገቢ ካለፈው ዓመት 6 ወራት ተመሳሳይ ወቅት ጋር ሲነጻጸር የ1.7 ቢሊዮን ብር ማለትም የ17% ብልጫ አለውም ተብሏል። ከሀገር ውስጥ ገቢ 93.3 ቢሊዮን ብር ከውጭ ንግድ ቀረጥና ታክስ 55.7 ቢሊዮን ብር ከብሔራዊ ሎተሪ 130 ሚሊዮን ብር መገኘት መቻሉም ተጠቁሟል። የተሰበሰበው ገቢ ህግ ማስከበር ከተጀመረበት ጊዜ ወዲህ በትግራይ ክልል የሚገኙ ተቋማትን ያላካተተ ነውም ተብሏል። ካለፈው ዓመት ጋር ሲነጻጸር ለገቢው ከፍ ማለት የታክስ መጀመር ለግብር ከፋዮችና ለተቋሙ ሰራተኞች የውቅና አሰጣጥ መጀመሩን ጨምሮ ዘመናዊ ግብር አሰራር ተግባራዊ መደረጉ አስተዋጽኦ ማድረጉ ተጠቅሷል። በተያዘው በጀት አመት በሀገር አቀፍ ደረጃ ለ3 ሚሊዮን ዜጎች የሥራ ዕድል ለመፍጠር እየተሰራ መሆኑ ተገለጸ። በሀገር አቀፍ ደረጃ ያለፉት 6 ወራት የሥራ ዕድል ፈጠራ አፈጻጸም ግምገማ መድረክ በአርባ ምንጭ ከተማ እየተካሄደ ነው። የፌዴራል የሥራ ዕድል ፈጠራ ኮሚሽን ኮሚሽነር አቶ ንጉሱ ጥላሁን የሥራ ዕድል ፈጠራውን ለማሳካትና ለ3 ሚሊዮን ዜጎች የሥራ ዕድል ለመፍጠር በልዩ ትጋት መስራት ይገባልም ብለዋል። የተያዘውን ዕቅድ ስኬታማ ለማድረግና የሥራ አጥነትን ችግር ለመፍታትም ወሳኝ የሆኑትን የመንግሥትና የግል ኢንቨስትመንት አማራጮችን ማስፋት እንዲሁም አዳዲስ የሥራ ዕድል ዘርፎች መፍጠር እንደሚጠይቅም ጠቁመዋል። በዚህም አዳዲስ የሥራ ክህሎቶችን ማዳበርና ማገልበት እንዲሁም የሥራ ገበያውን ፍላጎትና አቅርቦት የሚጠቀሙበት ሁኔታ ላይም እንደሚሰራ ነው አቶ ንጉሱ ያስታወቁት። በ2013 ዓ.ም የተያዘውን የ3 ሚሊዮን ሀገራዊ የሥራ ዕድል ፈጠራ ዕቅድና እስካሁን የተሰራው ሀገራዊ ሥራ ዕድል ፈጠራ ፈጻጸም በምክትል ጠቅላይ ሚኒስትሩ በሚመራው ምክር ቤት ተገምግሞ ከጸደቀ በኋላ ይፋ ይደረጋልም ተብሏል። በመድረኩ የፌዴራል የ10ም ክልሎችና የሁለቱ ከተማ አስተዳደሮች የዘርፉ አፈጻጸም ሪፖርቶች ቀርበው ምክክር እንደሚካሄድባቸውም ይጠበቃል። መድረኩ ለሁለት ቀናት የሚቆይ ነውም ተብሏል። የክቡር ዶክተር አርቲስት አሊ ቢራ የውቅና ስነ ስርዓት እሁድ ጥር 30/2013 ዓ.ም ተመረጠ እንደሚካሄድ የኦሮሚያ ባህልና ቱሪዝም ቢሮ አስታወቀ። ቢሮው ጉዳዩን አስመልክቶ በዛሬው ዕለት መግለጫ ሰጥቷል። ዱጋስ አፉፋ መግለጫውን ተከትሎ ተከታዩን ዘገባ አዘጋጅቶልናል። የአፋን ሮሞ ጥበብ ዋርካ የሆነው የክቡር ዶክተር አሊ ቢራ የውቅናና የመጽሐፍ ምረቃ ስነ ስርዓት እሁድ ጥር 30/2013 እንደሚካሄድ የኦሮሚያ ባህልና ቱሪዝም ቢሮ አስታውቋል። የቢሮው ኃላፊ አቶ ከበደ ደሳ እንደገለጹት አሊ ላለፉት 60 ዓመታት የኦሮሞን ጥበብ ለማሳደግ ለሰራቸው ስራዎች ምስጋና ይገባል ብለዋል። እየደመቀና ያዝደነቀ በኖረው ብቃታቸው ህዝባቸውና ሀገራቸውን ሲያገለግሉ የኖሩ ከግማሽ ምዕተ ዓመት በላይ የሰሩ ታላቅ የተምሳሌ ሰው በመሆናቸው ምስጋና ስለሚገባቸው የኦሮሚያ ብሔራዊ ክልላዊ መንግስት ላመሰግናቸው መርሃ ግብር ፕሮግራም ይዘዋል ማለት ነው። አሊ ቢራ ለሀገር አንድነትና አብሮነት ለሰራቸው ስራዎች ክብርና ምስጋና እንደሚገባው የኦሮሚያ ብሔራዊ ክልላዊ መንግስት አምኖበት ይህንን መርሃ ግብር ማዘጋጀቱን አቶ ከበደ ገልጸዋል። በዘፈናቸው በሚያስተላልፏቸው መልእክቶች አገርን ህዝብን የገነቡ ትውልድን ኮትኩቶ ያሳደጉ ታላቅ አርቲስት በመሆናቸው ለመሰገኑ ስለሚገባ ነው። ከሁሉም በላይ በስራቸው በአርት ስራቸው ውስጥ በሚሰሩበት ወቅት ሁሉም ነገር አልጋ በአልጋ ሆኖ አይደለም። በብዙ ጣውረድ ውስጥ አልፎ በጽናት አላማቸው ላይ ብቻ በማተኮር በጽናት የቆሙና ምሳሌ ሊሆኑ የሚችሉ አንጋፋ አርቲስት በመሆናቸውም ጭምር ልናመሰግናቸው ስለሚገባ
የምዝጋና ፕሮግራም ተዘጋጅቷል። በመርሃ ግብሩም ባለብራ የህይወት ታሪክ ላይ ያተኮረ መጽሐፍ ይመረቃል ተብሏል። በእለቱ ከፌደራልና ክልል የክብር እንግዶች አብረው አደጎቹና የሞያ አጋሮቹ እንደምገኙም አቶ ከበደ ገልጿል። ዶክተር አርቲስት አሊ ብራ የሚታወቁት በአፋኖሮሞ ዘፈኖች ነው። ግን በርካታ ሀገራችንና የውጭ ቋንቋዎችም ዘፍነዋል። በተለይ በሶማሊኛ፣ በአፋርኛ፣ በሐረሪ፣ በአማርኛ እና ከጎረቤት ሀገራትም በሱዳንኛ አስደናቂ በሆነ ብቃት ዘፈናቸውን ለህዝብ አቅርበዋል። በዘፈናቸው በጨለማ ውስጥ ሆኖ ብርሃንን ያዩና ብሔረሰቦችን በማስተዋወቅ በማስተሳሰር ማንነታቸው እንዲታወቅ በማድረግ በችግር ጊዜ ውስጥ ከህብረተሰቡ ሳይለዩ ከህዝባቸው ሳይለዩ በአገር ግንባታ በአንድነት በአብሮነት ትልቅ እሴት ያስተማሩን ስለሆኑ በዚህም ሊመሰገኑ ስለሚገባቸው ልናመሰግናቸው የምዝጋና ፕሮግራም አዘጋጅተናል። የአርቲስት አሊ ብራ ህይወት ታሪክ ላይ ያተኮረ መጽሐፍ በዶክተር ሱራፌል ገልገሎ እንደተጻፈም በመግለጫው ተገልጿል። ውድ ተመልካቾቻችን ከፕራይም ሚዲያ ወደ እናንተ እየደረሰ ያለው ዜና ፕራይም እንደቀጠለ ነው። አሁን ደግሞ ከቢዝነስና ከአየር ትንበያ ያገኘናቸውን ዘገባዎች አካፍለናችሁ እንመለስ። ተመልሰን መጥተናል። አሁን ደግሞ ከውጭ ዳገኘናቸው መረጃዎችን እንሸጋገራለን። በቅድሚያም አፍሪካ። በሶማሊያ ዋና ከተማ ሞቃዲሾ ባንድ ሆቴል ላይ በተሰነዘረ ጥቃት 9 ሰዎች መሞታቸው ተሰማ። የሮይተርስ ዜና ወኪል የሀገሪቱን ፖሊስ ቃል አቀባይ ጠቅሶ እንደዘገበው በጥቃቱ 9 ሰዎች ሲሞቱ 10 የሚሆኑት ደግሞ ቆስለዋል። የሀገሪቱ የጸጥታ ኃይል ከእስላማዊ ታጣቂ ቡድን ጋር ባደረገው ፍልሚያ ጥቃቱን በዚሁ ማስቆም መቻሉን መግለጹንም ነው ዘገባው ጨምሮ ያመለከተው። በጥቃቱ ከሞቱት መካከል 4ቱ ከጥፋቱ አድራሾቹ መካከል መሆናቸው የተገለጸ ሲሆን ጄኔራል መሐመድ ኑር ጋለል የተባለ የሶማሊያ ወታደራዊ ኃይል አባልም በጥቃቱ መገደሉ ታውቋል። የሀገሪቱ ፕሬዝዳንት መሐመድ ፈርማጆ በትዊተር ገጻቸው ለሞቱት ዜጎች የተሰማቸውን ሐዘን ገልጸዋል። አክለውም ባንጋፋው የሶማሊያ ጦር ጄኔራል መሐመድ ኑር ጋለል ህልፈት ማዘናቸውንም አስፍረዋል። አልጀዚራን ይዘገበው። የማይናማር ወታደራዊ ኃይል የሀገሪቱን ስልጣን መቆጣጠሩ ተገለጸ። ወታደራዊ ኃይሉ ወደ ስልጣን የመጣው የሰላም ኖቤል ተሸላሚዋን የሀገሪቱን ፕሬዝዳንት ሳንሱኪን ጨምሮ የሲቪል መንግስቱን የካቢኔ አባላት በቁጥጥር ስር ከዋለ በኋላ ነው። በዚህም ወታደሮቹ ሙሉ በሙሉ ስልጣን መቆጣጠራቸውንና መሪያቸውም ኮማንደር ሚኒኦንግ ሌንግ መሆናቸውንም አስታውቋል። ሳንሱኪና በቁጥጥር ስር ከዋሉ ሌሎች የፖለቲካ መሪዎች ጋር ወዴት እንደተወሰዱ አለመታወቁም ተነግሯል። በማይናማር ባለፈው ህዳር ወር በተካሄደ ምርጫ
የሳንሱኪ ፓርቲ በአብላጫ ድምጽ አሸንፎ የነበረ ቢሆንም ወታደራዊ ግን የምርጫውን ውጤት ሳይቀበለው ቀርቷል። ይህን ተከትሎም በሲቪል መንግስቱና በወታደራዊ ኃይሉ መካከል ውጥረት ነክሶ እንደነበረም ይህም ወደ መፈንቅለ መንግስት ሊመራ እንደሚችል ተሰክቶ እንደነበር አስታውሶ የዘገበው ቢቢሲ ነው። የህንዱ ጠቅላይ ሚኒስትር ናራንድራ ሙዲ በህንድ ለወራት የዘለቀውን ተቃውሞ አስመልክተው ለመጀመሪያ ጊዜ አስተያየታቸውን ሰጥቷል። በህንድ ዋና ከተማ ኒው ደልሂ አዲስ የተሻሻለውን የሀገሪቱን የግብርና ህግ ተቃውሞ በአስር ሺዎች የሚቆጠሩ አርሶ አደሮች ተቃውሞ ላይ ሰንብተዋል። ጠቅላይ ሚኒስትር ሙዲ ታዲያ በጉዳዩ ላይ ሀሳባቸውን ሳይሰጡ ያለፉትን ሳምንታት በዝምታ ቆይተው አሁን ላይ ለህዝብ መልእክት ማስተላለፋቸው ነው እየተነገረ ያለው። በዚህም ህንድ በግብርናው ዘርፍ የጀመረችውን ማሻሻያ እንደምትቀጥል በመግለጽ በተቃውሞ የነበረውን አመጽም ነቅፈዋል። ተቃዋሚዎቹ ባለፈው ሳምንት በነበረው ተቃውሟቸው የትራክተር ትዕይንት አካሂደው የነበረ ሲሆን በዚህም በተቀሰቀሰው አመጽ የአንድ ሰው ህይወት ሲያልፍ የጸጥታ አካላትን ጨምሮ በርካቶች መቁሰላቸውም ተነግሯል። በሩሲያ የተቃዋሚ ፓርቲ መሪ አሌክሲ ናቫሊ ከስር እንዲፈታ ለመጠየቅ አደባባይ ከወጡ ሰልፈኞች ከ5000 በላይ የሚሆኑት በፖሊስ ቁጥጥር ስር ዋሉ። በመላው ሩሲያ ትናንት እሁድ በ10000 የሚቆጠሩ የናቫሊ ደጋፊዎች ወደ አደባባይ በመውጣት ፕሬዚዳንት ቭላድሚር ፑቲንን የሚቃወም መፈክር ያሰሙ ናቫሊ ከስር እንዲለቀቅም ጠይቀዋል። በክሬምሊን እና በፑቲን የሙስና ድርጊት ላይ ትችት የሚያቀርበው የጸረ ሙስና አክቲቪስትና የተቃዋሚ ፓርቲ መሪው ናቫሊ ተመረዞ ለአምስት ወራት በጀርመን ሕክምና ካሳለፈ በኋላ ባለፈው ጃንዋሪ 17 ወደ ሀገሩ ሲመለስ በፖሊስ ቁጥጥር ስር መዋሉም ይታወሳል። ውድ ተመልካቾቻችን ከፕራይም ሚዲያ ወደ እናንተ እየደረሰ ያለው ዜና ፕራይም እንደቀጠለ ነው። አሁን ደግሞ በጽሁፍ ወደ ተዘጋጀልን የስፖርት ዘገባዎች እናመራለን። ክቡራትና ክቡራን ተመልካቾቻችን አብራችሁን ስለነበራችሁ እናመሰግናለን። ከፕራይም ሚዲያ ወደ እናንተ ሲደርስ የነበረው ዜና ፕራይም ይህን ይመስላል። ከቀሪ የፕራይም ሚዲያ ዝግጅቶች ጋር ሰናይ ቆይታ። ዘላለመሉ ከመላው የስቱዲዮ እና የስርጭት ክፍል ባለሙያዎች ጋር በመሆን እስካሁን አብሬያችሁ ቆይታ አደረኩኝ። ጤና ይስጥልኝ።